ሄሎ ሃይ እንዴናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል ዛሬ ማቀርብላችሁ ኮሊፍላወር በቺዝና በቶማቶ ስፓይሲ የሆነ ኦቨን ውስጥ የሚገባ ነው በጣም አሪፍ ነው ትወዱታላችሁ ወይም ያዋጎመን ነው የምሰራላችሁ ምን እንዳለኝ እንዴት እንደሚሰራ ነግራችኋለሁ መጀመሪያ ምን ታረጋላችሁ መሰላችሁ ኮሊፍላወራችሁ ምን ታረጋላችሁ ስቲም ታረጋላችሁ ማለት ነው ከዛ የኦቨን እቃ ደግሞ ያስፈልጋችኋል ማለት ነው እሱን ታረጋላችሁ ቀጣዩን ደግሞ አብረና ያለ ማለት ነው ስቲም አድርጌዋለሁ እንደዚህ በጣም ማልበሰለም በጣም ሲበስል አልፈልግም እኔ እናንተ እንደፈለጋችሁ መጠቀም ትችላላችሁ ወደ ቀጣዩ አሰራር አብረና ያለ እሺ አሁን ያሉኝ ነገሮች ደግሞ እገልጻለሁ ማለት ነው እዚህ ጋር ቲማቲም አለኝ የካና የተጠቀምኩት እዚህ ጋር ፍሬሽ ቃሪያ ነው ቺሊ ነው በጣም የሚያቃጥለው የከለሩም እዚህ ጋር በቾፒንግ አለ ማለት ነው እዚህ ጋር በደም ከትፌው እዚህ ጋር ደግሞ ሆሎ አለ እዚህ ጋር ደግሞ ሽንኩርት አለኝ እዚህ ጋር ቺሊ ፓውደር እዚህ ጋር ኦሪጋኖ እና ኪዩሚን ናቸው ቅመሙ ጥቁር ቅመም ጨው ያስፈልገናል ነጭ ሽንኩርት ያስፈልገናል ወደ አሰራሩ እንሄዳለን በጣም ቀላል ስራ ነው ትወዱታላችሁ እሺ ይኸውላችሁ መጥበሻ ወይም ስትዳላችሁ ከዛ ዘይት ጨምራላችሁ ዘይታችሁ ትንሽ መጋል አለበት ሽንኩርታችንን እንጨምራለን ነጭ ሽንኩርት እንጨምራለን ከዛ እነዚህ ቅመሞችን እንጨምራለን ኦሪጋኖ እና ኪዩሚን እና ቺሊ ፓውደር ኦሪጋኖ ኪዩሚን ቺሊ ፓውደር ብላክ ፔፐር ጨው እዚህ ጋር ቺሊ ፍሬሽ ቺሊ አሳይቻችኋለሁ በጣም ነው የሚያቃጥለው በጣም መጠቀቅ አለባችሁ ቺሊ የማትበሉ ሰዎች መቀነስ ትችላላችሁ ይሄንን ለ4 ደቂቃ በደንብ አድርገን እንጠብሳለን ቀጣዩን አብረን ያለን እሳታችሁን ማከለኛ አርጋችሁ ጠበሱ እንዳያርባችሁ ከ4 ደቂቃ በኋላ ተመልሰን እናየዋለን እሺ ይሄው ተጣብሷል ምን እንጨምራለን የቆርቆሮ ቲማቲም ነው የተጠቀምኩት እሱንም ለ7 ደቂቃ በደንብ አድርገን እንጠብሳለን እሳታችንን ማከለኛ አድርገን ማለት ነው ከዛ ቀጣዩን አብረን እናያለን እሳታችሁን ማከለኛ አድርጉ እንዳያርባችሁ እሺ ይኸውላችሁ ሶሴ በስሎ እዚህ ጋር ደርሷል ምን እናደርጋለን መሰላችሁ ከፈለጋችሁ እዚሁ ላይ መጨመር ይችላልላችሁ ማልበስ እኔ ግን እደባልቀዋለሁ ጨምሬ ማለት ነው ከዛ ወደ ኦቨን ዕቃ መልሼ ከተዋለሁ ማለት ነው ይሄንን በደንብ ሚክስ እናደርጋለን እንደባልቃለን ከዛ ከደባልቅ በኋላ ኦቨኑ ላይ ቃው ላይ አደርጋለሁ ማለት ነው እናንተ ከፈለጋችሁ እላው ላይ ማፍሰስ ትችላላችሁ ይሄንን ደብላልቀን ሌላውን ቀጣዩን ስራ እናያለን እሺ ይኸውላችሁ ሶሱም ደርሶ ይሄው ሚክስ አድርጌው እዚህ ጋር ደርሷል ማለት ነው ምን ታረጋላችሁ ግን ሁሉ ጊዜ ኦቨናችሁን በጣም ሃይ ሂት ታረጋታላችሁ ማለት ትለኩሳላችሁ እናንተ ሶስ ሰሩ ኦቨናችሁ በጣም መጋል አለበት አሁን ምን አደርጋለሁ ቺዝ ካላው ላይ እንጨምራለን የፈለጋችሁትን ቺዝ መጠቀም ትችላላችሁ ቸዳ ሞዘሬላ እንጠቀምኩት እናንተ ፓርሜዛን የፈለጋችሁትን ቺዝ ተጠቀማላችሁ ከዛ ይሄንን እንዴ እናለብሳለን ቺዝ ከዛ የኔ የጋለ ስለሆነ ለ12 ደቂቃ ጨምራለሁ ከዛ በኋላ ቀጣዩን አብረን ያለን በጣም ተወዱታላችሁ ኦቨን ውስጥ ለ12 ደቂቃ ከተዋለሁ የኔ ሃይ ነው እናንተም እንደዛ አድርጋችሁ ተጠቀሙ ከ12 ደቂቃ በኋላ መልሰን እናያለን ማለት ነው እሺ ይኸውላችሁ ኮሊፍላወር በቶማቶ ስፓይሲ በጣም አሪፍ ምርጥ ቺዝ ያለው ኦቨን ስከትቼ ይሄን ይመስላል ብሉኝ ይላል በጣም አሪፍና ሲምፕል ነው ሰርታችሁ ተመገቡ በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር